ሴት በላይ ይባላለሁ። የመጣሁት ካዳማ። አጨብጭቡላት። ትዝ አለችኝ። የሴት በላይ ትዝ ትላችኋለች? ስንት ሰው ትዝ ብሎታል? እስቲ ኦኬ፣ አልናገርም። እኔ እሷ ትናገር። እሺ፣ ጌታ ኢየሱስ ይባርክሽ። እና እግዚአብሔር ያደረገን እስቲ እግዚአብሔር መልካም ነው በሉ። ክብር ለእግዚአብሔር ይሁን። እና እኔ እግዚአብሔር ያደረገልኝ ማለት ነው ከዚህ በፊት ከዚህ 2012 አካባቢ ነው እና እዚህ መጥቼ ከአጋንንት ስራት የተፈታሁት ማለት ነው። በእኛታል ረዥም ጊዜ ያስቀው ባስቸኳይ አስሻለሁ። ይቀቃ አው እና ከዛ በፊት የነበረኝ ህይወት በጣም የሚያስጠላ ነበረ። በጣም እጨናነቅ ነበረ። እና እዚህ ብዙ ያያችሁ ልትኖሩ ትችላላችሁ፣ አላቅም። አጋንንቱ ማለት ነው እጄ ላይ ቀለበት አድርጎ እንዳላገባ ነበር ያደረገው ማለት ነው። አይታይም ቀለበቱ ግን አሳየ። ይጠቀማል፣ ያሳክካታል፣ ይበላታል። እዚህ ግራጇ ላይ አሳየኝ፣ ቀለበትህን አሳየኝ። አዎ፣ አየው ሎክ ዴር ኢዝ ኖ ሪንግ፣ እዚህ የለም። ግን አጋንንት አግብቷታል እሷን። እና ደግሞ ይሄ ፊቴ ካያችሁት ማዲያት በጣም ነበረበት። ፊቷንም አበላሽቼ አሮጊት ላስመስላት ነበር የሚለው ማለት ነው። እና ከሁለቱም ነው እስራት ነፃ የወጣሁት የነበረው በዛን ሰዓት። የእግዚአብሔር ሰው ማለት ነው ይሄ ነገር ከተፈወስኩኝ በኋላ በበቀል ቅባት ነበር ተቀብቼ ከዚህ እንዴት ያደረገኝ ማለት ነው። አንጀመር መቀባት ትፈልጊያለሽ? አዎ በጣም በእውነት ሁለቱንም አናት መበቀል ፈልጋለሁ። መበቀል ትፈልጊያለሽ? ሁለቱንም እጆችሽን እዚህ ላይ ታረጋለሽ። ሁለቱንም እጆችሽን አምጥተሽ እጄ ላይ ትጭኛለሽ። የእግዚአብሔር ቅባት ትራንስፈር ኮንቴጀስ ነው፣ ይተላለፋል። አሜን። ያዢ፣ ያዛት። ፋዘር ታሞ ነበር፣ ለሱ ጉዳይ ነበር እኔ የመጣሁት እዚህ የሱን ፎቶ ይዤ ማለት ነው። እና ከዚህ ስትገቢ አባትሽ ላይ ጸልይ እና መልካም ይሆናል አለኝ። አባቴ ላይ ጸለይኩኝ። ልክ አባቴ ላይ እጄን ጭኜ እየጸለይኩኝ እያለሁ ማለት ነው ማዘር ወደቀች ማለት ነው። ከዛን ስትወድቅ እጄን ጭኜ ስጸልይላት አጋንንት ጮሆ ወጣ ማለት ነው። ክብር እና ከዛ በኋላ ደግሞ እግዚአብሔር ያደረገልኝ ምንድን ነው 2012 የዛው አካባቢ ነው፣ በጳጉሜ ወር ላይ ነው። እና የእግዚአብሔር ሰው በቴሌቪዥን ዘርዝሩ እያለ ነበር የሚናገረው ማለት ነው። 400 ብር ዝሩ እያለ የ400 ብሩን ሚስጥር እየተናገረ ነበር። እና 400 ብር አስገባውኝ ማለት ነው፣ በንግድ ባንክ አስገብቼ ከዛን በከማላቀው ስፍራ ማለት ነው ያልጠበቅኩ ሰዎች ከሶስት ቦታ ማለት ነው። እና በረከት ተለቀቀልኝ ማለት ነው። ሃሌሉያ! እግዚአብሔር ስም ክብር ለጌታ ለኢየሱስ ይሁን። አጨብጭቡ ባካችሁ ለእግዚአብሔር ክብር። እየሰማችሁ ያላችሁት አስደናቂ ምስክርነት ነው። ዋው! እና ደግሞ ማለት ነው እቤት ውስጥ ከእህቴ ጋር ነው። እና እህቴ አማኝ አይደለችም። ቴሌቪዥን እያየን እያለን ቤት ውስጥ እና የእግዚአብሔር ሰው ትምህርት እያስተማረ ነበር። እህቴ ምግብ አትበላም ለሶስት ቀን ማለት ነው። ራሷን ታማ ሐኪም ቤት መድኃኒት ተሰጥቷት አልተሻላትም። እና እንደዚህ ራሷን አስራ ሕፃን ልጅ አላት፣ እሱንም መያዝ አትችልም ነበር። አጠገባ ሆኔ ትምህርት እየሰማን ነበር የእግዚአብሔርን ሰው ማለት ነው። እና ከዛን እየሰማን እያለን ከጭንቅላቴ ላይ ትልቅዬ ነገር ሲወድ ሲነሳ ነው ማየው አለችኝ። ከዛም በቃ ተፈውሰሻል ማለት ነው እያለን አሁንም እያዳመጥን እያለን ትንሽ ቆይቶ ደግሞ የእግዚአብሔር ሰው አሁን ወደ ቤታችሁ በቀኝ በኩል መንፈስ ቅዱስ ሲገባ በግራ ደግሞ የሚወጣ አለ፣ አሁን በቴሌቪዥን መስኮት የምትከታተሉም እያለ እጁን እንደዚህ ወደ ቴሌቪዥኑ አስጠግቶ ነበር ማለት ነው። እኛ ደግሞ በእምነት አሜን እያለን እያለን እውነት ቤት ውስጥ አይጥ ይገኛል የምትሉበት ቤት አይደለም። ትልቅ የአይጥ ከየት እንደመጣ ከጓዳ ነው ግን የመጣው ወደ ሳሎን እኛ እንድናየው ሳሎኑ ጋር ደረሰ ማለት ነው። እኛ እየጮህን አይጡ ወደ እኛ ሊመጣ መስሎን ከዛን ማለት ነው በጣም እየገረመን እያለ አይጡ ወደ ውጭ ወጣ ማለት ነው። እና ዋው! በነገራችን ላይ እዚህ ጋር ልንገራችሁ፣ አይጥ ብዙዎቻችሁ ያው አይጥ ነው አክቹዋሊ ከእንስሳው ጋር ምንም ነገር የለንም እኛ። ግን አንድ ነገር ልንገራችሁ፣ የጥንቆላ መንፈስ ወደ ሰው ቤት መግባት የሚችልበት አቅም በአይጥ መንፈስ በአይጥ ላይ ሆኖ ነው የሚሰራው። አይጥ ወደ ቤታችሁ ገባ ማለት በነገራችን ላይ
የጥንቁሎ መንፈሱ ራሱ ሲገባ በአይት ተመስሎ ነው የሚገባው ቤት እንደዚህ አይነት ቤት የገባባቸው ሰዎች ቤታቸው እንዳለ በሽታና ቤት ውስጥ ምንም አይነት በረከት የሚባል ነገር አይኖርም በቃ ሱን ማየት ከጀመሩ ጀምሮ ድሮ ወር የሚደርሱ ሰዎች ገና በአስረኛው ቀን ብድር ነው የሚሄዱት መንፈስ ነው ጀቻችሁን አንሶ የእግዚአብሔር እሳት በቤት ውስጥ እናንተ በማታውቁት መልክ ወደ ቤታችሁ በሽታና መርገም ይዞ የሚገባ በአይጥ የሚመስል የጥንቆላ መንፈስ አሁን ቃል አወጣለሁ ባለበት ቦታ የእግዚአብሔር መብረቅ ይውደቅበት አሜን ሃሌሉያ የሆነ ነገር ሆኗል አሜን ብሏ ለኢየሱስ ክርስቶስ ክብር ስጡ መንፈሱን ስለማቀው ሃሌሉያ እሺ እና ሌላ የሆነ ደግሞ ማለት ነው እዛው ጋር ቀጥ ብሎ ወጣ ወደ ውጪ ማለት ነው ከዛም በኋላ እንደገና ከዛ በኋላ ደግሞ እሱ ከወጣ በኋላ መንፈስ መናፍስትን ያስወጣክ ነበር ማለት ነው በቴሌቪዥን ከዛን ብዙ መናፍስቶችን ካስወጣክ በኋላ በልብስ የተደገመ ድግምት ይያልክ ስትናገር ነበር ማለት ነው በዛን ሰዓት በልብስ የተደገመ ድግምት ይያልክ ስትናገር እሷ ጮኸች ማለት ነው እና ጮሃ መንፈሱ ማለት ነው ወድቆ ጮህ ወጣ ማለት ነው ከሷ ውስጥ የእግዚአብሔር ስም የተባረከ ይሁን ለእግዚአብሔር ክብር አምጡ ለጌታ ለኢየሱስ ክርስቶስ ክብር ይሁን ሃሌሉያ አሜን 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 ኢየሱስ የተባረከ ይሁን አሁንም እሱ ወጣ አዎ ኢየሱስ ይባረክ ስሙኝ አሜን መጀመሪያቺ እህቴ የሴት በላይ ዶማንድ ጥሩ ነገር ነግሪያት ነበር ይዛን ቀን እሱን አሁን አልደግሞ አንዳንዶቻችሁ ሰምታችኋልና እቺቴ ወንድ አይደለም ሰው አይደለም ያገባት አጋንንት ነው ያገባት ወደ ኋላ ሄዱ ምስክርነቱን እዩ ወይም ደግሞ አገልግሎቱን እዩ አጋንንት አግብቷታል አጋንንቱ ቀለበት አርጎላታል ቀለበቱ ሰው አያዩ አጋንንቱ ሲመጣ ግን እዚ ቀለበቱን አውልቋል ልክ ሰው እንደሚያው ቀለበት እንደሚያወልቅ ፊቷን አበላሽቷል ለረጅም ጊዜ ነው አግብቷት የሚኖረው ብዙ ነገሯን አበላሽቷል መንፈሱ ሲወጣ የተበላሸው ፊቷ ላይዋ ላይ እንዲያል ነበርችም ጌታ ኢየሱስ ክርስቶስ ብዙ ነገር አረጋላት ከዛ በበቀል ቅባት ነው የተቀባቸው አሜን አዎ እሷ ታስራ ነበር ተፈታች አሁን የታሰሩትን ትፈታለች አሜን አንድ ሰው በኢየሱስ ስም እሱ ተፈቶ የሚፈታ ያርገው አሁን አሜን አሜን አንድ ሰው ላይ እናገራለሁ በኢየሱስ ስም በሽታ ተነቅሎ በሽተኞችን ሄዳችሁ በሽታቸውን ተነቅሉላችሁ አላችሁ አሜን እግዚአብሔር አምላክ ጠላቶቻችሁን እንዳደረጉባችሁ ታደርጉባችሁ አላችሁ አሜን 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 በቀል ማለት እንደዚህ ነው እግዚአብሔር አምላክ የበቀል አምላክ ነው አሜን ጠላትን ይበቀላል ክብር ለኢየሱስ ይሁን አሜን በላይ ፍያዩ ነው እንግዲህ ሁሉ ተአምራት ከዛ በኋላ ዋው አዎ ክብር ለኢየሱስ ይሁን አሜን ጆቻችን ዘርጉ እግዚአብሔር ሆይ በሉ ከዚህ በላይ አሜን ከፍ አርጋት በሉ አሜን በሮች ከፈትላት በሉ አሜን ተአምራት ይሁንላት በሉ አሜን ቅባት ይብዛላት በሉ አሜን በኢየሱስ ስም አሜን አሜን አዎ ጸለማ አጠገብሽ አሜን ዋው እቺን ሴት አስደግመውባታል የቀለበት ጣቷ ላይ ትዳር ሁሉ እንዳይሆንላት ብታገባ እንኳን ሰላም እንዳይኖራት ታይ እቺን የመሰለች ልጅ ተመልከቱ እንዴት እንዳረጋት ምን አረካ ፈልበል ንገረኝ ወይ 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 ምን አደረከው ወጣ ንገረኝ ፈልበል አታገባ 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 አትወልድም አታገባ አትወልድም እነኑ ለረከው አንተ ነ እ በአጋንንቱ ዓለም ጣት ቀለበቷ ላይ መንፈስ አጋንንት ጣቷ ውስጥ ያስገባውን ቀለበታ ያሉ በአካል የለም እዚ ግን መንፈስ ዓለም ላይ አለ አሳየን ቀለበቱ ተረበክ አሳየን ይጥቀር ያሳክካታል ይበላታል ዮ ዮ ዮ ዮ ዮ እዚ እዚ ግራጃ ላይ ግራጃ ላይ ግራጃ ላይ አሳየን ቀለበቱን አሳየን አው አየው አየው look there is no ring እዚ የለም ግን አጋንንት አግብቷታል እሷን እሱ መንፈስ ነው እቺ ነው መሰለች ልጅ እንዳታገባ ይፈልገው አውጣው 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 ቀለበቴን አውጣው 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 ቀለበቴን አውጣው
አውጣው ያስቀመጥክላትን ቀለ ወይ ወይ ኪዳናለኝ ሳምና አለክም አታከበው አሃ አታከበው እኔ ማገባት አንተን ለምታገባው አንተን ለምታገባው ቀለበት አርገለት እ ሌላ ሰው አታገባም አንተ ባሏ ነህ እ እስቲ ቀለበትን አሳየኝ ቀለበት እስቲ አሳየኝ እስቲ እስቲ በላሁን በጌታ በኢየሱስ ስም እሳት አዝጃለሁ አውጣው አውጣው ሳብና አውጣ ሉክ ሉክ በጌታ በኢየሱስ ክርስቶስ አውጣው ቀለበቱን አውጣው የኔ ነች በጌታ በኢየሱስ ስም ቀለበቱ ቦታ ላይ እሳት አስቀምጫለሁ ባሽኳይ አውጣውና ሊቀጋት ያው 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 ሉክ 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 ያውጣው ነው ያውጣው ነው ያውጣው ነው ሉክ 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 እሳት አለ እዚህ ላይ እያያችሁ ነው እያያችሁ ነው እያያችሁ ነው በላሁን በጌታ በኢየሱስ ክርስቶስም ሰዓት አልቋል ባሽኳይ ቀለበትን አውጥተ እግዚአብሔር አምላክ ይጎበኛታል ረጅም ጊዜ ያስቀው ባሽኳይ አስጀምሮ ይቀጋ አው አገሳይና ሰገደው ከኔ አሰገደው ከኔ ነከፋይና ሰገደው ከኔ አሰገደው ከኔ እንዳመልከው በቀረው ዘመኔ በቀረው ዘመኔ ተነሽቴ ሉክ አት ሄር እስቲ ያት አሁን እቺ ልጅ ማገባት አትችልም ቢል ማን ያምናል በውጪ ማንነት ከሆነ አያችሁ if demons caught your life ማለት ነው አጋንንት ከያዘው ህይወታችሁን የናንተ ነገር ልክ እንደዚህ ነው የሚሆነው እቴ ማን ነው ስምሽ የሴት በላይ ህ የሴት በላይ ኦሮጎሮክ የሴት በላይ ወነትም ይሄን ስም እኔ አጽድቀዋለሁ የሴት በላይ በቃ አጽድቀኩት አሜን አሜን ከሚስቴ ብቻ አትበልጥም እንጂ ከሁላችሁም ትበልጣለች የሴት በላይ አቤት ጌታ ስሙ ይባረክ እሚገርመው ነገር እዚ ጣት ቀለበትሽ ላይ ምን ነበር የሚሰማሽ እስቲ እቴ እዛችኛው አው ይሄንን ይበላይ ነው ይበላሻል ይበላሻል ሁሉ ግዜ አው በህልምሽ ምንድነው የምታየው እቴ በህልምሽ የምታየው ነገር እስቲ ንገሪኝ እየመጣ ለሊት አንቺ ጋር ሚተኛ ስፒሪት አያለሁ አጋንንት ካንቺ ጋር ይተኛል መጥቶ አሁን እንደውም በቅርብ ራሱ እንደዚህ አይቼ ነበር በቅርብ ግዜ ተኝቶ ከአራት ቀን በኋላ ምናምን እሺ ሉክ እንደዚህ ከግሪ ጀምሮ እንዲ የነካኝም ሰው ነው የሚመስለኝና ሰው ይመስልሻል አው ወደዚህ አካባቢ ሲደርስ ከዛም ብንን ብዬ can you see this አያችሁ demons በር ነው የሚዘጉት አጋንንቶች ልክ እንደ አይነት አጋንንቶች በህልም የሚገናኝም እንደዚህ ወንድም ሴትም ከሆነ የትዳሪዎታችሁ ልክ አይመጣም መንፈሱ መምጣት አለበት ምክንያቱም ኢኒሼት አርጓቸዋል እድለኛ ነሽ የሴት በላይ አሜን ከየት አገር መጣሽ ከናዝሬት ነይ ጌታ ኢየሱስ ክርስቶስ ይባርክሽ አንቺ ነጻ ነሽ እግዚአብሔር አምላክ ይባርክሽ አሜን ስሚኝ አይ ሲ ቬሎ አሜን ቬሎ አያለሁ አሜን አሜን የሴት በላይ አሜን አቤ እግዚአብሔር ያዘጋጀልሽን የበቀል ባል ብታይ አሜን በሚገርም ሰርግ እግዚአብሔር አምላክ አሜን በሚገርም ሰርግ ታገቢያለሽ አሜን የሴት በላይ እግዚአብሔር አምላክ ከዚህ አጋንንት ነጻ አውጥቶሻል አሜን ቅርብ ጊዜ ይሄ ይሆናል ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ክብር ያምጣ ጸባ ለኢየሱስ ያድናል ጌታ አሜን ያብለስ ሽልማቴ ተባረኪ ጌታ ኢየሱስ ይባርክሽ ኦ ስንት ጊዜ ሆነሽ በጌታ ቤት ሁለት አመት ሆነሽ የት ቸርች ነው የምትሄጂው ያው ድምጽ ዛሬ ያው ድምጽ እዛ አገልግሎት አልጀመርሽም አንጀመር ገና አልጀመርሽም አንጀመር መቀባት ትፈልጊያለሽ አዎ በጣም በእውነት ሁለቱንም አናት መበቀል ፈልጋለሁ መበቀል ትፈልጊያለሽ ሁለቱንም እጆችሽን እዚህ ላይ ታረጋለሽ ሁለቱንም እጆችሽን አምጥተሽ እጄ ላይ ትጭኛለሽ የእግዚአብሔር ቅባት ትራንስፈር ኮንቴጀስ ነው ይተላለፋል አሜን ያጂ ያዛት ኢየሱስ የተባረከ ወልልታ ጥጣ ባለ ጌታ ሃሌሉያ
ስወድቅ ላነሳኝ ለሚደግፈኝ ስብሕቱ ጌታ የምለው አለኝ። ተመስገን ተመስገን ይበላ አንደበቴ በዋሁ ግን እልልታ ልዘምረተው ላመስገን ውለታ አለብኝ ልዘምረ ላመስገን ውለታ ኢየሱስን አመስግኝ። ከአዳማ ነው የመጣሽው? አዳማ ኢየሱስ ይባርካችሁ። ዛሬ የኔ ቀን ብለሽ ነው የመጣሽው? ማይ ጋድ እግዚአብሔር አምላክ ይባረክ። አሜን በሉ ባካችሁ። የሚያምን ሰው አለ እዚህ ውስጥ? አሜን ብሎ ክብር የሚሰጥ ሰው አለ እዚህ ቤት? ኢየሱስን የሚያከብር ሰው አለ? ዛሬ የኔ ቀን ብለሽ ነው የመጣሽው? ሆኗል። ደስ እያልሽ አቤት ሰላምሽ አቤት አቤት የእግዚአብሔር ቅባት ላይሽ ላይ ያለ ደስ ብያለሽ እጄ ኢየሱስ ናመስገን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።